የጤና ሙያ ማህበራት ሙያዊ ስነ ምግባርን የተላበሰ ባለሙያ እንዲኖር የበኩላቸው እንደሚወጡ ገልጿል። በመጀመሪያው የጤና ትራንስፎርሜሽን እቅድ ሩሩ አክባሪና ተንከባካቢ የጤና ባለሙያን ለማፍራት በተሰሩ ስራዎች የተገኙ ውጤቶች መልካም ቢሆኑም መጠናከር እንዳለባቸው የጤና ሚኒስቴር ገልጿል። የሙያ ስነ ምግባርን ማክበር በሁሉም ተቋማት በሁሉም የሙያ ዘርፍ አስፈላጊና ግዴታ ነው የሚሆነው። ጤና ላይ ሲሆን ደግሞ የበለጠ ከፍ ያደርገዋል። ምክንያቱም ግንኙነት የሚሆነው ከጤና ባለሙያ ህመም ካለበት ሰው ጋር ነው። ስለዚህ ህመሙ የሚፈወሰው ገና የጤና ጣቢያውን ግቢ ከማየት ነው ይባላል። አንደኛው የህክምና አይነት ነው ተብሎ ይወሰዳል። ከዚያ ባሻገር የሚኖራቸው ኮሚኒኬሽን ግንኙነት፣ ትሪት የሚያደርጉበት መንገድ በጣም ፈዋሽነት ይኖረዋል። የሰው የጤና ባለሙያዎች የሙያ ስነ ምግባር ለሰው ልጅ በህይወት መቆየትም በስህተት በስነ ምግባር ጉለት ምክንያት እንዲሞትም የራሱ የሆነ አስተዋጽኦ አለው። ቢያንስ ከፍትፍቱ ፊቱ ይባላል በሀገራችን አባባል። ስለዚህ የትኛውም ሙያ ላይ ቀድሞ የሚታየው እንዴት እያስተናገደኝ ነው፣ ምን ያክል ትኩረት ሰጥቶኛል የሚሉት ጉዳዮች ናቸው። ለማንኛውም በጤናው ዘርፍ ደግሞ እነዚህ ትኩረቶች ተደርገው እንዲሰራባቸው የጤና የሙያ ማህበሩ ገልጿል። በጤናው ዘርፍ ሙያዊ ስነ ምግባርን የተላበሰ የጤና ባለሙያና ስርዓት እንዲኖር ለማስቻል ያለመ የምክክር መድረክ ከ7 የጤና ሙያ ማህበራት ባለድርሻ አካላት ጋር ውይይት ተደርጓል። በዚህ ጉዳይ ላይ ብሩክ ተስፋዬ ዝርዝር አዘጋጅቷል። ከዜና በኋላ ደግሞ ከእንግዳችን ጋር ቆይታ እናደርጋለን። 7 የጤና ሙያ ማህበራት ከጤና ሚኒስቴር ጋር በመተባበር ሩህሩህ አክባሪና ተንከባካቢ የጤና ባለሙያን ለማፍራት በሚቻልባቸው ሁኔታዎች ላይ የተለያዩ ባለድርሻ አካላትን በማሳተፍ የምክክር መድረክ አካሂደዋል። በምክክር መድረኩ በመጀመሪያው የጤና ትራንስፎርሜሽን እቅድ ሩህሩህ አክባሪና ተንከባካቢ የጤና ባለሙያን ለማፍራት የተሰሩ ስራዎችን አስመልክቶ የውይይት መነሻ ጥናታዊ ጽሑፍ ያቀረቡት በጤና ሚኒስቴር የሰው ሀብት ልማት ዳይሬክተር አቶ አሰግድ ሳሙኤል በእስካሁኑ ሂደት የተገኙ ውጤቶችን ለኢቲቪ ገልጸዋል። ከታች ከጤና ኬላ ጀምሮ እስከ ከፍተኛ አገልግሎት እስከሚሰጥባቸው የጤና ተቋማት ሁሉም ባለሙያ ጤና ባለሙያ ብቻ ሳይሆን በጤናው ዘርፍ የሚሰራ ሁሉም የሰው ኃይል ግንዛቤ ማስጨበጥ ስራዎች ሰርተዋል። ልናመጣ የምንፈልገው ለውጥ በሚለውን ታሳቢ ባደረገ መልኩ ጤና ባለሙያዎች እንዲሰለጥኑ ለማድረግ ተሞክሯል። የወሰዱትን ስልጠና ወደ ተግባር መቀየር የሚችሉበት ክትትል፣ ድጋፍ የሚደረግባቸውን ፕላትፎርሞች ዘርግተን ስንሰራ ነበር። ታካሚዎች ከጤና ባለሙያ የሚጠብቁትን አገልግሎት ከመስጠት አንጻር የጤና ትምህርትና ስልጠናዎች ስርዓተ ትምህርት በሲአርሲ እንዲቃኝ ለማድረግ ተሞክሯል። አቶ አሰግድ ሳሙኤል በሂደቱ የታዩ ዋነኛ ማነቆዎችንም ጠቅሰዋል። የሩሩ ተገልጋይና አክባሪ ሙያ ስነ ምግባርን መላበስ ከጥቅም ጋር ማያያዝ አንዱ የተስተዋለ ችግር ነው በአንዳንድ ባለሙያዎች። ሌላኛው እንደ ተግዳሮት ያጋጠመን ጉዳይ ምንድን ነው? እንግዲህ ትግበራው ትንሽ የተለያየ መሆኑ ከክልል ክልል፣ ከተቋም ተቋም፣ ሁሉም ግንዛቤ ያለው ወጥነት ይጎለዋል። እንግዲህ ያ በሚፈለገው ደረጃ በደንብ ስትሬች ለማድረግ እንደ ተግዳሮት አድርገን መውሰድ እንችላለን። ጤና ተቋማት ባላቸው ደረጃ በተለይ አገልግሎቱን ለታካሚ ብቻ ሳይሆን ለባለሙያው ምቹ ከማድረግ አንጻር ውስንነቶች ተስተውለዋል። ያነጋገርናቸው የጤና ሙያ ማህበራት ሙያዊ ስነ ምግባር ያለው የጤና ባለሙያ መሆን የጤና አገልግሎት ጥራትን ለማሻሻል እንደሚረዳ ገልጸው ለስኬታማነቱም ቁርጠኛ መሆናቸውን ተናግረዋል። በሽተኛ በመድኃኒት ብቻ አይድንም። ሩህሩህ ተገልጋይን አክባሪ አቀራረብ ለበሽተኞች ትልቅ አስተዋጽኦ አለው ብዬ አምናለሁ። በዚህ መልክ ለመስራት ከሙያተኛው ብቻ አይጠበቅም። ተቋሙ እንደ ተቋም፣ አሰሪ ድርጅቱ እንደ አሰሪ ድርጅት፣ ሌሎቹ አጋር የሆኑት ከጥበቃ ከመጀመሪያ ከመግቢያ ጀምሮ እነዚህን ነገሮች እንዲይዝ አድርጎ የባለቤትነት ስሜት እንዲሰማው በማድረግ አስቸኳይና ቶሎ ለውጥ ያለው ውጤታማ የሆነ ስራ ይሰራል ብዬ አምናለሁ። ብዙ ዘመናችን በሙሉ ህይወታችን በሙሉ ከበሽተኛ ጋር ስለሆነ እኛና በሽተኞች ልንለያይ አንችልም። ነገር ግን የተረሱ ነገሮች ካሉ እንዲታደሱ በማድረግ ላይ ነው ያለ ነው እንደ ማህበር። የተንከባካቢ ሩህሩህና አክባሪ በሆነ መንገድ አገልግሎቶችን ሲሰጥ የሚያገኛቸው ጠቀሜታዎች ህሊናው እርካታ ያገኛል። ምክንያቱም ከመቀበል
መስጠት ነው የበለጠ ደስታ የሚፈጥረው። ከቤተሰብ ጋር ጥሩ መግባባት ይኖራል፣ ከማህበረሰብ ጋር ጥሩ መግባባት ይኖራል። ታካሚው በጤና ባለሙያው እምነት ይኖረዋል። ተንከባካቢና ሩሩ የሆነ ባለሙያ የሚያገለግባቸው ጤና ተቋማት የታካሚዎች ምርጫ ይሆናል። ስለዚህ መንግስትም ብዙ መዋለ ንዋይ አፍስሶ ጤና ተቋማትን ገንብቶ ስለዚህ አገልግሎት በሚጠበቀው መልኩ ከተሰጠ የጤና ጥራት አገልግሎትን ያሻሽላል። እንደ ሙያ ማህበር አንዱ ዋና የሙያ ማህበሮችም ታካሚዎችን አገልግሎት በመልካም መልኩ እንዲሰጥ ማድረግ ስለሆነ ማህበሩ ዝግጁ እንደሆነ ምናለኝ። በምክክር መድረኩ የተገኙ ሀሳቦችን እንደ ግብዓት በመጠቀም ለስራው መቃናት እንደሚሰራ የጤና ሚኒስቴር ገልጿል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ልንጠይቅ እንግዳ ጋብዘናል። የተከበራችሁ ተመልካቾቻችን፣ እንግዳችን በጤና ሚኒስቴር የሚኒስትር ጽህፈት ቤት ዳይሬክተር ጀነራል ናቸው፣ የቆየሰው ወርቁ እዚህ ስቱዲዮ ተገኝተዋል። ዶክተር የቆየሰው እንኳን ደህና መጡ። እንኳን ደህና ቆያችሁ። ወደ መጀመሪያው ጥያቄ እናምራና እንደ ሀገር ሩሩ ተንከባካቢና አገልጋይ የጤና ባለሙያን ለማፍራት በተሰራው ስራ ምን ውጤት ተገኝቷል? አሁንስ ያሉ ማነቆች ምንድን ናቸው? በጣም ጥሩ። የጤና ጥራት ለማስጠበቅ እንዲሁም በሽተኞቻችን ታካሚዎቻችን ጥራቱን የጠበቀ ሕክምና እንዲያገኙ በፋሲሊቲዎቻችን ሩሩህ ተንከባካቢ የጤና ሲስተም እንዳለ በአጠቃላይ የጤና ስርዓት ያስፈልጋቸዋል። ለዚህ የጤና ስርዓት ዋነኛ ተዋናይ ደግሞ የጤና ባለሙያው ነው። ነገር ግን የጤና ባለሙያውን ብቻውን ሩሩህ ተንከባካቢ የጤና ሲስተምን መመስረት አይችልም። አካባቢው ቅድም እናንተም ስትሉት እንደነበረው የጤና ፋሲሊቲው፣ የጤና መስጫ ጣቢያው፣ አመራሩ፣ ግብአቱ፣ ሁሉም ነገር ወሳኝነት አለው። እስካሁን እንግዲህ በአንደኛው የትራንስፎርሜሽን የጤና እቅድ ውስጥ ከአራቱ ዋና ዋና አጀንዳዎች አንደኛ አድርገን ሰርተንበታል። ይህም የጤና ጥራቱን ለማስጠበቅ ነው። ስለዚህ እስካሁን የሰራናቸው ስራዎች ምንድን ናቸው? ጤና ባለሙያውን ያተኮሩ በጤና ባለሙያ ላይ ያተኮሩ ናቸው። ስልጠና በእያንዳንዱ ስልጠና ውስጥ ደግሞ ይሄ ሩሩህና ተንከባካቢነትን ማስረጽ ከኮሌጅ ከመግባታቸው በፊት ተማሪዎች በሃይ ስኩል ይህንን ልምድ እንዲያዳብሩ ማድረግ፣ ከገቡ በኋላ ደግሞ ይህንን ተከታታይ ስልጠና መስጠት፣ ከወጡ በኋላም ደግሞ በተከታታይ በሚሰጡ ስልጠናዎች ግንዛቤን መጨመር ላይ ያተኮሩ ስራዎች ነው እስካሁን የሰራ ነው። ስለዚህ የተገኙ ውጤቶች ብለን ከምንጠቅሳቸው ውስጥ አንደኛ ሩሩህ ተንከባካቢና አገልጋይ የጤና ሲስተም የሚለው እንደ ትልቅ አጀንዳ በየፋሲሊቲው እንደ መወያያ እንደ ትኩረት አቅጣጫ እንዲወሰድ ሆኗል። ሁለተኛ በምንሰጣቸው የትሬኒንግ ማቴሪያሎች ወይ ደግሞ የስልጠና መስኮች በሙሉ ይህንን ማስገባት ተችሏል። ሶስተኛ ይህንን ሀሳብ በመውሰድ በጣት የሚቆጠሩ ፋሲሊቲዎች ዋና ስትራቴጂያቸው አድርገው ሩሩህ ተንከባካቢ እና አክባሪ ባለሙያዎቻቸውን ሪኮግናይዝ ማድረግ፣ መሸለም፣ የሚገባቸውን ክብር መስጠት ጀምረዋል። አራተኛ ለሚዲያ ለሌሎችም ሲቪክ ማህበራት እንዲሳተፉበት በማድረጋችን አሁን የሚዲያ እናንተም በእናንተ ቲቪም በሌሎችም ጥሩ የሆነ ይህንን ሩሩና ተንከባካቢ ባለሙያዎችን ወደ ህዝብ በማቅረብ የሚሰጣቸውን ሪኮግኒሽን ማምጣት ተችሏል። እነዚህን እንደ አጠቃላይ ውጤት ልናያቸው እንችላለን። የአገልግሎት ጥራቱን ምን ያክል ውጤታማ ያደርገዋል ይሄኛው አካሄድ? እንግዲህ የአገልግሎት ጥራት ዋናው መለኪያው የተገልጋዩ እርካታ ነው። ይሄ በየትኛውም ሴክተር የምንጠቀምበት መለኪያ ነው። በጤናም ይሄውን ነው የምንከተለው። በሽተኞቻችን ቤተሰቦቻቸው የሚሰጡት ሳትስፋክሽን ትልቁ እንደ መለኪያ አድርገን ነው የምንቆጥረው። በእርግጥ ይህንን መለኪያ ስታንዳርዳይዝድ ወጥነት ባለው መልኩ በሁሉም የጤና መስጫ ተቋማት እየተገበርን ነው ለማለት እንቸገራለን። እሱ አንደኛ ትኩረት ሰጠን የምንቀጥለው ነው በቀጣይ አምስት ዓመታት። ጥራቱ ላይ ግን ቀጥተኛ የሆነ አስተዋጽኦ አለው። አንድን በሽተኛ በርህራሄ በእንክብካቤ ባከምነው ባከምናት ቁጥር የሚወስዱትን ሕክምና አንደኛ ያምኑበታል፣ ሁለተኛ የሚወስዱትን ሕክምና በትክክል ተከታትለው እስከ መጨረሻው ድረስ እንዲወስዱ ያደርጋቸዋል፣ ሶስተኛ የሚገጥማቸውን ተግዳሮቶች ከጤና ባለሙያው ጋር በመወያየትና በመመካከር የበለጠ ውጤታማ እንዲሆን ያደርገዋል። እነዚህን ሁሉ ስናይ
የጤና ጥራቱ ላይ ቀጥተኛ ያለው አስተዋጽኦ ነው። ከዛ በተጨማሪ ባለሙያው ቅድም ባለሙያዎችም በትላንትናው ፕሮግራማችሁም ሲናገሩት እንደነበረው እርካታ ያለው ባለሙያ ያንንም ህብረተሰቡን ለማገልገል ከመቼውም ጊዜ በላይ ተነሳሳ ባለሙያን መፍጠር ያስችላል። በዚህ ነው የጤና ጥራቱን ያስጠብቃል ብለን የምናምነው። አዎ ዶክተር እንግዲህ በተለይ የጤና ባለሙያ የሙያ ስነ ምግባር በቀጥታ ከሚያሳየው ፊት በዘለለ የሚከሰቱ የሕክምና ስህተቶችም የሙያ ስነ ምግባር ላይ የሚካተቱ ስለሆኑ እንደውም አንዳንዶች የሕክምና ትምህርት የሚሰጡ ተቋማት የሙያ ስነ ምግባርን በትምህርት ካሪኩለማቸው ውስጥ ሊያስገቡት ይገባል የሚልም አስተያየቶች ይሰጣሉ። እንደ አጠቃላይ ግን በቀጣይ ምን ታስቧል? በተለይም ሙያዊ ስነ ምግባርን የተላበሰ ባለሙያና ስርዓት ከመዘርጋት አንጻር ይህንን የኢቲክስ እና ፕሮፌሽናሊዝም ኮርስ በጤና ባለሙያዎች ስልጠና ውስጥ አሁንም አለ። የበለጠ ማጠናከር ግን ይጠይቃል። ለምሳሌ አንድን የጤና ባለሙያ በክፍል ውስጥ በምናስተምረው ኮርስ መቀየር አይቻልም። የምናስተምርበትም ሜቶዶሎጂ መንገዶች የተለያዩ መሆን መቻል አለባቸው። አንድን ባህሪ ለመላበስ ባህል ማድረግ ያስፈልጋል። ባህል ደግሞ በተደጋጋሚ በትምህርት ቤት ውስጥም ከትምህርት ቤት በኋላ ትምህርት ቤት ከመግባትም በፊት ያሉ ፋክተሮች ቀጥተኛ የሆነ አስተዋጽኦ አላቸው። ስለዚህ በኮርስ ብቻ ይሻሻላል ብለን አናምንም። ስለዚህ አንድ የህክምና ባለሙያ ወደ ትምህርት ቤት ከመግባት በፊት መመዘኛው ክራይቴሪያው ርህራሄን፣ እንክብካቤን፣ ፓሽንን መሰረት ያደረገ እንዲሆን እየሰራንበት ያለ ነው ጉዳይ ነው። አንደኛ እዛ ጋር ነው የሚጀምረው። ትልቅ ውጤት ስለመጣ በቤተሰብ እና በአካባቢ ተጽዕኖ የጤና ባለሙያ መሆናችን እኔንም ጨምሮ በቂ አያደርገንም የጤናን ስነ ምግባር ለመላበስ ማለት ነው። ስለዚህ ከዛ ይጀምራል። በትምህርት ቤቶችም ውስጥ የሚሰጠው ኮርስ እንደ አንድ ኮርስ ክላስሩም ውስጥ ቁጭ ብለን የምንማረው ሳይሆን ሞዴሎችን በማምጣት ኢንፎርማል በሆኑ ዘዴዎች በመወያየት ከዛ በኋላ በተከታታይ እነዚህን ፊገር የምንላቸውን ርኅራኄ የተሞሉ ባለሙያዎችን በማምጣት ምክክር በማድረግ የሚመጣ ነው። ከወጡም በኋላ ሪኮግናይዝ በማድረግ ጤና ባለሙያዎቻችን በእያንዳንዱ መድረክ ለሰሩት ሩህሩህ ተንከባካቢ ላደረጉት ተግባር ደግሞ ሪኮግናይዝ በመደረግ በእኛም ውስጥ እንደ መንግስት በህብረተሰቡም ደግሞ ይህንን ባህል እየቀየር ነው እንመጣለን ብለን ተስፋ እናደርጋለን። ትልቁ የትኩረት አቅጣጫችን የሚሆነው ከትምህርት በፊት በትምህርት ቤት ውስጥና ከትምህርት ቤት በኋላ በሚደረጉ ኢንተርቬንሽኖች አጠናክረን ለመቀጠል ከመቼውም ጊዜ በላይ ተነሳስተናል። በሁለተኛው የትራንስፎርሜሽን እቅዳችንም ውስጥ ትልቅ ቦታ ይኖረዋል። ምናልባት ቀደም አዲስ ለማለት የፈለገችው ይመስለኛል። ታች ከታችኛው ክፍል ጀምሮ የጤና ትምህርትን መርጦ ዩኒቨርሲቲ ወይም ኮሌጅ በሚገቡበት ሰዓት ብቻም ሳይሆን ከታች ባለው ካሪኩለሙ ላይ ተካቶ ልጆች እያወቁት ቢያድጉ የሚል ሀሳብ ነው። ምናልባት በጤና ተቋሙ በኩል እንደዚህ አይነት ስራዎች ካሉ ምናልባት ዶክተር የሚያጋጥሙ ብዙ ጊዜ የስነ ምግባር ጥሰቶች ብላችሁ ብዙ ጊዜ የሚመዘገቡ ወደ ሚዲያ ተቋማትም የሚመጡ አሉ። እንደዚህ ያጋጠመን ብለው በእናንተ በኩል እንደ ተቋም ምንድን ናቸው የለያችኋቸው የሙያ ስነ ምግባር ጥሰቶች አሉ በባለሙያው? እንግዲህ የጤናውን ሴክተር ብቻ ያተኮሩ አይደሉም አይደል? የሙያ ስነ ምግባር በሁሉም ሙያ በእኛም በሁላችንም ሙያ የሚከሰት ነው። ስለዚህ በጤናው ዘርፍ የሚከሰቱ የስነ ምግባር ጥሰቶችን የምንፈታበት በመጀመሪያ ከመፈጠራቸው በፊት ፕሪቬንት የምናደርግበት በእያንዳንዱ ከፋሲሊቲ ከጤና መስጫ ተቋም ጀምሮ እስከ ወረዳ እስከ ክልል እና እስከ ፌዴራል ሌቭል የተደራጁ የስነ ምግባር ኮሚቴዎች አሉ። ስለዚህ እነዚህ ኮምፕሌንቶች በሚመጡበት ጊዜ አድሬስ የምናደርግበት ራሱ የሆነ መመሪያ የህግና ስርዓት አለው። እንዳይፈጠሩ ለማድረግ ከሁሉም አቅጣጫ አስተዋጽኦ ይጠበቃል። ለምሳሌ ከበሽተኞች እና ከቤተሰቦች ይጀምራል። ከዛ በኋላ በጤና ተቋማት ውስጥ ያሉ ጤና ባለሙያዎች ብቻ ሳይሆን ድጋፍ ሰጪ ሰራተኞች ሁሉ ያመላክታል። ከዛ በኋላ ማኔጅመንቱንም ይመለከታል። ስለዚህ እነዚህን ሁሉ ላይ ነው አተኩረን እየሰራን ያለ ነው። የጤና ስህተት ያው ልክ እንደ ሌላው ሙያ ስህተት በሰው ላይ ከመሆኑ ባሻገር ሂዩማን ወይ ደግሞ ናቹራል ተፈጥሯዊ ስህተቶች የሚከሰቱበት ነው የሚሆነው። ይሄንን ግን ሰው ሰራሽ በሆነ ስህተት እንዳይፈጠር ነው ይሄ ጤና ስነ ምግባር ኮሚቴዎችም አሁንም ተንከባካቢ ሩህሩህ እና አገልጋይ የምንለውን ፕሮግራም ጀምረን እየሰራን ያለ ነው። የዛ መቀነስም አንዱ
የዚህ ስራችን ውጤት ነው ብለን ማለት እንችላለን። ነገር ግን ብዙ ጊዜ አዌርነስ በመጣ ወይ ደግሞ እውቅና በመጣ ቁጥር ወይ ደግሞ ህብረተሰቡ የበለጠ እየተረዳው በመጣ ቁጥር እነዚህ ኬዞች ሊጨምሩ ይችላል። በፊት ሪፖርት የማይደረጉ ኬዞች ሪፖርት የመደረግ እድል ይኖራቸዋል። ሁሉም ግን በኮሚቴው ተጣርተው የሚገባቸውን ነገር የሚገባቸውን እርምጃ ይወሰዳል ማለት ነው። ስለዚህ ስህተት የሚባለው ነገር በበሽተኛውና በማህበረሰቡ ሲጠቀስና በትክክል በኮሚቴ ደግሞ ታይቶ ስህተቱ ናቹራል ነው ወይ ተፈጥሯዊ ነው ወይ ደግሞ ሰው ሰራሽ ነው ወይ ደግሞ በግዴለሽነት የተፈጠረ ነው የሚሉ ነገሮች ተለይተው የሚስተናገዱበትን ስርዓት አድርገናል። ይሄም ትልቅ መሻሻል እያሳየ ይመጣ ነው። የኢትዮጵያ የሕክምና ባለሙያዎች ማህበር አለ፣ ግን ደግሞ ገለልተኛ በሆነ አካል የተቋቋመ የሕክምና ባለሙያዎች የስነ ምግባር ጉዳዮች ላይ ብቻ ያተኮረ አካል ተቋቁሟል አለ? የኢትዮጵያ ሕክምና ባለሙያዎች ማህበር እንግዲህ በጣም ብዙ አይነት ናቸው ያሉት። የሐኪሞች አለ፣ የነርሶች አለ፣ የፋርማሲዎች አለ፣ የላብራቶሪዎች አለ፣ የብዙ ባለሙያዎች ወደ 33 እና ከዛ በላይ ይሆናሉ። ስለዚህ አሁን የጤና ሚኒስቴር እየሰራ እያገዛቸው ካሉ ጉዳዮች ውስጥ እነዚህን ማህበራት ወደ አንድ ጥርስ ያለው ሬጉላቶሪ አካል እንዲቀየሩ ማድረግ ነው። ይሄ የኛ እገዛ ነው እንጂ በራሳቸው ተቋቁመው አንድ ትልቅ ኢንስቲትዩሽን ለመመስረት ጥረት እያደረጉ ነው። ነገር ግን እስካሁን ድረስ ይሄ እየተከናወነ ያለው ይህንን በሚመለከቱ ቅድም እንዳልኩት ከጤና መስጫ ተቋማት እስከላይ እስከ ፌዴራል ድረስ በተቋቋሙ ኮሚቴዎች ነው። ገለልተኛ የሚለውን ግን ለማምጣት እየተሰሩ ያሉ ስራዎች አሉ። የነዚህ ማህበራት መቋቋም እንደ ተቋም ለጤናው ሴክተር ለራሱ ለባለሙያው ሙያ እውቀቱን ለማዳበር ምን ያክል አስተዋጽኦ አላቸው? እጅግ በጣም ትልቅ አስተዋጽኦ አላቸው። እነዚህ የሙያ ማህበራት ሲቋቋሙ በዋነኝነት የጤና ባለሙያውን መብት ማስከበር፣ ከዛም ባለፈ ግን በዛ ሙያ ስፔሲፊክ የሆነ ክህሎት ያላቸው በመሆኑ ጥራቱንም ከማስጠበቅ የባለሙያውንም ስነ ምግባር ከማስጠበቅ እና እንዲሁም ተያያዥነት ያላቸው በሌሎች ሀገሮች የሚሰሩ ትልልቅ ስራዎችን ለመስራት እና መንግስትን ለማገዝ ከህብረተሰቡም ጋር የበለጠ ተቀራርቦ ለመስራት እና በጤናው ጥራት ላይ ቀጥተኛ አስተዋጽኦ ስላላቸው ጤና ሚኒስቴርም ይህንን እየደገፈ እያስተባበረ ይገኛል። የበለጠ አጠናክረን የምንቀጥልበት ነው። ይሄ አሁን በሩሩ ተንከባካቢና አገልጋይ በሚለው ፕሮግራም ውስጥም እነዛን 7 የጤና ማህበራት ማሳተፋችን ከኛ ጋር ሆኖ የሚሰራው ስራ ውጤታማ እንደሆነ ለማየት ችለናል። በጤና ሚኒስቴር የሚኒስትር ጽህፈት ቤት ዳይሬክተር ጀነራል የሆኑት ዶክተር የቆየሰው ወርቁ እዚህ ስቱዲዮ በማለዳ ተገኝተው መረጃዎችን ስለሰጡን አመሰግናለን። እኔም አመሰግናለሁ። መልካም ቀን።